ጤናስጥልኝ አድማጮቻችን፣ ይህ አዋዜ ነው። በዛሬው ዕለት ሁላችንም አንድ ነገር አውቀናል። ከአዲስ አበባ የሰማነው ዜና አንጋፋው ጋዜጠኛ ዳሪዮስ ሞዲ ትናንት አርብ ሰኔ 12 ቀን ሌሊት ከዚህ ዓለም በሞት መለየቱን ሰምተናል። በነገው ዕለት ከቀኑ 6 ሰዓት በፈረንሳይ ለጋሲዮን ጉራራ ተብሎ በሚታወቀው ቦታ በሚገኘው የአቦ ቤተክርስቲያን የቀብር ስነ ስርዓቱ እንደሚፈጸም ከጋዜጠኛ ጌጡ ተመስገን መረጃ ለማግኘት ያለው በፌስቡክ ላይ ከለቀቀው ማለት ነው። እና ወዳጅ ዘመዶቹ በስራው የሚያቆት ኢትዮጵያውያን በነገው ዕለት ቀብሩን ያከናውኑለታል በየደለግ እና እኔ ያለሁት እስራኤል ሀገር ነው። ስለዚህ የተወሰኑ ነገሮች ስለ ዳሪዮስ ለመናገር ይህ አጋጣሚ ትክክል ነው ብዬ አምናለሁ። እና ከዳሪዮስ ሞዲ ጋር በርካታ አመታት በስራ ላይ ስላሳለፍኩ መናገርም እችላለሁ ብዬ አስባለሁ፣ ወይም ተገቢ ነው ግምት ነው። የተለየ የስራ ጫና ካልገጠመው በስተቀረ ባልደረባዬ ነጋሽ መሐመድ ከጀርመን ሬዲዮ እኔ ላያቸውና ላስተውላቸው ባልቻልኳቸው በሌላ የዳሪዮስ ገጾች ላይ ያተኮረ አንድ አይነት ዳሰሳ አጠር ያለ ዘገባም ሊሆን ይችላል ይሰራለታል ብዬ ተስፋ አድርጋለሁ። ነጋሽ በዚህ ደረጃ የሚሰራው ነገር ካለና ያንን እሱ የሰራውን ቅንብር ደግሞ ካገኘውኝ በእኔ ቻናል ላይ ወይም ደግሞ በፌስቡክ ገጽ ላይ መልሼ በማውጣት ብዙዎቻችሁ እየተቀባበለን እንድንሰማው ለማድረግ እሞክራለሁ። ምን ያህል ኢንስፓየር እንደሚያደርጋት አላቅም። አሜሪካን ሀገርም ንግስት ሰልፎ አለች። እነዚህ በጣም የሚደነግጡ ናቸው የዳሪዮስን ሞት ሲሰሙ። ስለዚህም ንግስት ሰልፉም የምትለው ካለ ያለችው ካለ በሆነ መንገድ የጻፈችው የተናገረችው ነገር ካለም እንደዚሁ ትኩረት ሰጥቼ የምከታተለው ይሆናል። ስለ ዳሪዮስ በራሴ በኩል ያሉኝን ምልከታዎች ከመናገሬ በፊት ለልጆቹ በተለይ ከሱ ትናንት ማለፍ ጋር በተከታታይ እናትና አባታቸውን ላጡ ለልጆቹ ለመላ ልጆቹ ሀዘኔን በጣም በጣም ከልብ የሆነ ሀዘኔን እገልጻለሁ። ይህንም ሀዘኔን በተለይ በቤተሰቡ ስም እንዲቀበልልኝ የምፈልገው ቼጎቬራ ነው። እና በዚህ አጋጣሚ ቼጎቬራ የዳሪዮስ ሞዲ ሁለተኛ ልጁ ነው። ነገር ግን ብዙ ጊዜ ዳሪዮስ አንዳንድ ጉዳዮች ሲኖሩኝ በእሱም በተመለከተ ቼን አነጋግረው ነበር የሚለኝ። ስለዚህ ቼጎቬራ ይህንን እየሰማ ከሆነ የደረሰብህ አደጋ ከባድ ነው፣ እናትንም አባትንም ነው ያጣኸው። አንተ ራስህ ጎጆ ወጪና ብዙ መድከምን እኔ ያውቃለሁ። ስለዚህ በዚህም ሆነ በዛ አባትህ ታሪክ ያለው ሰው ስለሆነ ሁላችንም ደግሞ እንዲህ አይነቱ ሰው የምናደርገው የራሳችን ተገቢ ሆነ ማህበራዊ ምላሽ አለ። እኔ የምሰራው ለምሳሌ ሌላ ነገር ማድረግ የምችል ሰው አይደለሁም። ነገር ግን የአባትን ተግባር ለአድማጮች መግለጽ የኔ ድርሻ ሊሆን ይችላል። ሌሎች ደግሞ በጎደለ ኑሮ ባልተስተካከሉ ነገሮች እናንተ ልጆቹ ነገ የተሻለ ህይወት ይኖራችሁ ዘንድ የሚያስፈልጋችሁ እገዛ፣ የሚያስፈልጋችሁ ትብብር አለ። እንደሚገባኝ ኑሮ ከባድ ነው እና የኢትዮጵያ ህዝብ ከጎናችሁ ይቆማል። በዚህ ምንም ጥርጥር አይግባ። ነገር ግን ይህንን ስል ከመካከላችሁ ከቁጥር ሳትጎድሉ ራስ ወዳድነት በመሃላችሁ ሳይኖር በማንኛውም መንገድ
ስላባታችሁ ረታ ስላባታችሁ መልካም ስም የሚመጣ ነገር ካለ የሚገኝ ነገር ካለ ይሄን መቆጣጠር አልችልም ተዋዳችሁ ተከባብራችሁ አባታችሁና እናታችሁ ይኖሩበትን ቤት አስተካክላችሁ እናንተ ወልዳችሁ ከብዳችሁ በፍቅር የምትኖሩበት በተሻለ ኑሮ ውስጥ የምትኖሩ ሆናችሁ ያባትና እናታችሁ በተለይ ያባታችሁ ለማንኛውም ህብረተሰቡ ሊያደርግ የሚችለው ነገር ይኖራል። ስለዚህ አባታችሁ እንዳባትነት ከእንግዲህ ሐውልቶቹ መታወሻዎቹ እናንተ ስለሆናችሁ በምትሉበት በምታደርጉት በምትሰሩት በማንኛውም መንገድ የአባታችሁ ማሳያ መስታወት ስለሆናችሁ ተፋቅራችሁ ተቻችላችሁ ወገን እንደሚረዳችሁ በጣም ስለማውቅ ነው እና እኔ አስታውሳለሁ እስካሁን በጣም ስሜቴን ከሚነኩኝ ነገሮች አንዱ ደምሴ ዳምጤ ያኔ ችግር ላይ በነበረበት ጊዜ እኛ እየዞርን እኔና ታምራት ኃይሉ የቁም ነገር መጽሔት ዋና አዘጋጅና ባለቤት በእውነት ከኔ ጋር ጊዜውን መስዋዕት አድርጎ እየሄድን ሰዎችን እየጠየቅን ኃይሌን ቀነኒሳ አትሌት እየቀረን ሰው የለም ቤታቸውን እያንኳኳን እነሱም አላሳፈሩንም የመሰላቸውን አድርገዋል። በእውነት መጀመሪያ ላይ ብዙ ድካም አድርገናል። በኋላ ላይ አቶ ተክለ ብርሃናን በሁኔታውን ሙሉ በሙሉ እስኪለውጡት ድረስ ማለት ነው። እና በአጋጣሚ ስለ እውነት ለመናገር ደምሴ ዳምጤ ወገን ደርሶለታል። በግለሰብ ደረጃ ግን ተክለ ብርሃን አምባይን የሚያክል ይደረሰለት የለም። ይህን ያነሳሁት ለምንድን ነው? ከዛሬ እና ታምራት ከአትሌቶች የምናገኘውን የተለያየ 25000 ብር 20000 ብር 15 10000 እንደዚህ እያያዝ እንደ እየመጣን ነበረ እንትን የምንሰጠው እና ደግሞ የባንክ አካውንት ወጥቶ እዛ ላይ ያለው ነገር ጥሩ አልነበረም፣ ምንም አልነበረም። ደምሴ ግን እንደዚህ አይነት ነገር ፍቃደኛ አይደል። እነዚህ በጣም ያላቸው የሞራል አመለካከት ግብረገባዊነት በጣም የተለዩ ሰዎች ናቸው እና የሁሉ ችግር አንዱ ደምሴ ላይ እንደዚህ አይነት ነገር ሊደርስ ይቻለው ያኔ ገና በጠዋቱ ልንሯሯጥለት የሚገባን አሁን እንደሱ አይነት ሰው መሯሯጥ አለብን ብዬ ነው የማምነው። ምክንያቱም ለሀገሩ የሰራ ሰው ነው። በሙያው በችሎታው ያን ልጅ ሆነ ልጆነን አፈር ላይ ያንፈራፈረን ሰው ነው። ጀግና አንበሳ ሀገሩ የሀገሩን ባንዲራ የሚሉ ነገሮችን የማስታወሰው ከደምሴ ነው። በጠዋቱ ፍቅር ያሰረጹብን ሁላችንም ገና የረባ ሱሪ ላይ ላይ ሳላደርግ ስለ ኢትዮጵያ እንንገበገብ ነበር። እንደዚህ አይነት ማህበረሰብ የፈጠሩ ሀያል ሰዎች ናቸው። ጠጋ ብለን ወደ መደበኛ ህይወታቸውን ስናይ ያው በራሳቸው ኑሮ ውስጥ የሚኖሩ በጣም ጨዋ ሰዎች ሆነው ያገኘናቸው። ስለዚህ ደምሴ ራሱ እዛ ችግር ውስጥ ከመድረሱ 5ና ወይም 6 ዓመት በፊት በብዙ መንገድ እንትን ብላ ያኔ ሊሆን ቢችል ኖሮ የተደረገው ነገር ሁሉ ፍሬ አፍርቶ እሱን በእኛ መካከል ተገኝቶ እየኖረ እንዲያነ ነገሮች ሲመጡ አስተያየት እየሰጠ እንዲያደርጉ እያለ ደስ ብሎት መኖር ይችል ነበር። ነገር ግን እነሱ ነውር ነው ልመና ነው የሚመስላቸው። ስለዚህ ከነ ኩራታቸው መሞት ነው የሚፈልጉት። ልመና አይደለም፣ በምንም ተአምር ልመና አይደለም። ሳንቲም ሳያስጎመዣቸው ሳንቲም ሳይጠይቁ ስራቸው ሙያቸውና ለህዝብ ያላቸው ፍቅር ገዝቷቸው በእድሜ ልካቸውን የሰሩ ሰዎች ስለሆኑ አሁን ደግሞ ለእነሱ የመደረግ አለበት ተብሎ እድል መስጠት ነው ብዬ ነው የማስበው። ልመና አይደለም። እሻይሉ እነሱ እና ዳሪው ሳንቱ እና ደምሴ በጣም ስሜት የንከነከል አለምነ እዚህ ቤት ተቀምጬ አንዱ ይመጣል እንደ አላቀውም እንደኔ ነው አለባበሱ እንደው ከኔ የተሻለ ስራ ያለው ከኔ የተሻለ ሀብት ያለው ሰው ነው ልለው አልችልም። መጥቶ ተቆርቆሮ አይዞ የኢትዮጵያ አምላክ አለ
እግዚአብሔር አለ፣ ገብርኤል አለ፣ ማርያም አለች። አይና አይጠፋም፣ ትወጣለ እንደ ቀድሞ ትሆናለና 2000 ብር 5000 ብር እየሰጡኝ የሚሄዱት አለም ልነግርህ አልችልም። በጣም ብዙ ናቸው። እኔ እነሱ ደግነት የበለጠ በሽታ ሆነብኝ። እኔ ማንኝ የሚል ስሜት ፈጠረብኝ። የሌላቸው ሰዎች ናቸው እየመጡ ይሰጡኛል። ስለሆነት በጣም ልብ የሚነካ ነገር ነበር። እና እኔ በአጋጣሚ እነዚህ ሰዎች በሚዲያ ውስጥ ስለማውቃቸው ነው እንጂ ከዚህም ውጭ የሆነ በጋዜጠኛነት የሚያወቅኩት እንደዚህ አይነት ለራሱን በሙያው የተሰጠው ሰው ለራሱን ለሀገሩና ለሕዝቡ የሰጠ ሰው ምንጊዜም በመጨረሻ ሰዓቱ ላይም ሆነ በሕይወቱ ላይ ማህበረሰብ ማስታወስ አለበት። ምክንያቱም የተለያዩ ነገሮች አሉ። የእኛ ሀገር አሁን ባለው ሁኔታ አላቅም፣ እንግዲህ ወደ ካፒታሊዝም በለው ምን በለው እያንዳንዱ ሰው የሚኖረው ለገንዘብ ነው። ገንዘብ የሌለው ሰው የለም በዚህ ምድር ላይ። ገንዘብ ካለ አለ፣ ገንዘብ ከሌለ አንተ ምንም አይደለም። ስለዚህ ምናልባት አሁን ያለው ትውልድ ይህን ሪያሊቲ አውቆ ከዚህ አንጻር የሚንቀሳቀስ እና ይህም የራሱ ማህበራዊ መንገድ ነው። ይሄ ኮሜንት አልሰጥም፣ ግን እነዛ ሰዎች በጣም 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 የኬኔዲ ልጆች ናቸው። ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት የሚለውን እንደ ዳሪዎስ ላይ አይቻለሁኝ። ለግል ህይወታቸው 1000 ብር የሞላ ነገር ሲያጠፉ አላየውም። ትካዜና ድብር ታይችባቸው አላውቅም። አንድ ቀን በምንም መንገድ የሆነ ነገር ላይ ሲያማርሩ ሰምቼ አላውቅም። እና እንዲህ አይነቱ ነገር ትልቅ እድል ነው። ይሄ እንትን አይደለም። እና ማህበረሰባችን ደግሞ በዚህ በጣም በጣም ትልቅ ህዝብ ነው። ለምሳሌ አሁን በቅርብ ወንጀሉን የፈጸሙባት ሰዎች የበርካታ ዓመታት እስርና እንደውም አንድ የተወሰኑት የእድሜ ልክ ጭምር ተፈርዶባቸዋል። ሀና የምትባለው ወጣት ላይ በጣም በጣም የሚዘገንን ወንጀል የፈጸሙ መድገም አልፈልግም፣ ሰዎች እንደዛ ሆነዋል። እኔ ስለ እውነት በጣም በጣም በስሜት የተከታተልኩት ጉዳይ ነበር እሱ ነገር። በምንም ተአምር ግን ህብረተሰቡ በጀርባ ልጃችን ብሎ የአባትና የእናቷን ቤት እየጠየቀ ሄዶ፣ በተለይ አባትየው መቼም ሁላችንም አይተናቸዋል። ከልጃቸው ቀጥለው ሁሉም ናቸው ሰቆቃውን የተቀበሉ ሰው ናቸውና እየሄደ እሳቸውን ለማበረታታት የሞከረበትን መንገድ ስሰማ እንደዚህ አይነቱ ባህላችን በቃ ልናበረታታው ልንደግፈውና እንዲኖር ልንታገልለት የሚገባ ነገር ነው። ስለ እውነት ከፍርድ ቤት ከህግ ፍትህ በፊት የማህበራዊ ፍትህ ባለቤት ነበሩ አባትየው። ቤተሰቡ ፈጽሞ አይተውት ሰምተውት የማያውቁት ሰው በሩን እያንኳኳ ለቅሶ ደርሷቸዋል፣ አልቅሷል። ሀገር ብዙ ነገር አድርጓል። ብዙ ነገር ስለማቅ ነው። ይሄ ነው ትልቁ ነገር። እንደዚህ አይነቱን የመረዳዳትን ነገር እኔ በጣም በግሌ እንትንላለሁ። ስለዚህ የዳሪዎስ ሞዲ ልጆች ስለ እውነት የሁላችንም ልጆች ናቸው። ቼጎቬራ እና እግዚአብሔር ያውቃል። የሚሆን ነገር ግን ካለ በተለያየ ምክንያት በወንድማማቾችና በእህትማማቾች መካከል ስለ እናትና ስለ አባታችሁ ክብር ስምም ሆናችሁ ፍቅር ሆናችሁ እንደ ምኞታችንን መምራት አንተ ትብስ ተባብላችሁ አባታችሁን መልካም ስሙን በእናንተ ታኖሩት ዘንድ አቤት እላለሁ። ስለ እውነትና አይዟችሁ፣ ተጽናኑ እና በሁሉም መመዘኛ ልትኮሩበት የሚገባ አንገታችሁን ቀና አድርጋችሁ ልትሄዱ የሚያስችላችሁ አባት ነው የነበራችሁ። ይህን ለማለት ያክል ነው። እንግዲህ አድማጮች ወደ እኔ ዳሪዎስ ጋር ከማለት በፊት አፈንዲ ሙተቂ አፈንዲ ሙተቂ የሚባል የሀረር ልጅ ነው። በጣም ጸሐፊ፣ በቃ በጣም ጸሐፊ። እኔ ጽሁፎቹን አልጠግባቸውም፣ ሁሉንም ጽሁፎችን ነው የማነበው። ነችን ቀን ምክንያት አድርጎ ዳሪዎስ ኢትኦፕ ተብሎ በሚታወቀው መጽሔት ላይ
ከዚ ቀደም የሰጠውን ቃለ ምልልስ በማስታወሻነት አስፍሯል። ዳሪዮስ ካኔም ጋር እንደዚሁ ኢንተርቪ ቃለ ምልልስ አድርገን ነበረ። ሳን እንግዲህ የቁም ነገር መጽሔት ታምራት ኃይሉ እንደሚልክልኝ ቃል ገብቶልኛል። እሱ እንደላከልኝ በእኔ ገጽ ላይ አወጣውና ማለት ቃለ ምልልሱ እንዳለ አቀርበውና የመስማት እድል ይኖራችኋል። እግረ መንገዳችሁም ያስጠያይቅ ነገር ስለሌለ ያንን የማዳመጥ እድል ታገኛላችሁ። ዳሪዮስ ስለ አንዳንድ ታሪኮቹ ከኢትዮጵያ ጋዜጣ 1994 ላይ የወጣ ነው። ቃለ ምልልስ ያደረገለት ማቀው ሰው ይመስለኛል። ስለዚህ በመጠኑ እሱን ላስኪድላችሁ። ለልጆቹ ያወጡት ስም ምን ይመስላል? ቆንጆ የተባለውን ስም ወይንም የህይወቴን ገጠመኝ ይገልጽልኛል የሚለውን ስም መርጠው እንደሚሰጧቸው ይታመናል። ዳሪዮስም ቆንጆ ያላቸውን ስሞች ለልጆቹ ሰጥቷል። ሆኖም የእርሱ ምርጫ እኛ ከምናውቀው ወጣ ያለ ነው። ከኢትዮጵያ መጽሔት ጋር ያደረገው ቃለ ምልልስ ሲታተም ብዙዎች ናቸው የተገረሙት። እስቲ ከቃለ ምልልሱ ትንሽ ጨልፈን አብረን እንገረም ይላል ኢትዮጵያ መግቢያው ላይ። እና ጠያቂው ምንድን ነው የሚለው ዳሪዮስን፣ አቶ ዳሪዮስ ለልጆች የምትሰጠው ስም አስገራሚ ነው ይባላል። የሰው ሰዎች ለማመን ያቅታል ነው የሚሉት ይለዋል። ዳሪዮስም ለምን ያቅታቸዋል ይላል። አስገራሚ ስለሆነ ነዋ ይለዋል ጠያቂው። ምን የሚገርም ነገር አለውና ይላል ዳሪዮስ። እስቲ ለምሳሌ ከልጆች ስሞች አንዱን ጥቀስልኝ ይለዋል ዳሪዮስን። ዳሪዮስም ቸጎቤራ ይላል። ኢትዮጵ እሺ፣ ሌላስ? ዳሪዮስ ትግል ነው። ኢትዮጵ የምርን ነው ዳሪዮስ? ዳሪዮስ አዎና፣ ትግል ነው። ዳሪዮስ ነው የአንዱ ልጄ ስም ይላል። ከሴቶቹ መካከል ለምሳሌ ሲለው ስም ነው እንግዲህ ዳሪዮስ የሚናገረው። አምፀሽ ተነሺ። ኢትዮጵ እየቀለድ ክብኝ ነው፣ እኔ ቀልድ አልወድም። አምፀሽ ተነሺ ዳሪዮስ ብያለሁ ይላል። እቺ አምፀሽ ተነሺ ዳሪዮስ አሁን በቅርቡ የዩኒቨርሲቲ ተማሪ ናት፣ ጨርሳለች። ባለፈው ዓመት ወይም በዚህ ዓመት እንደጨረሰች አውቃለሁ። አምፀሽ ተነሺ ዳሪዮስ ብቸኛ ሴት ልጁ ትመስለኛለች። ኢትዮጵያ አሁን እውነት የልደት ስማቸው ነው? ትምህርት ቤትን በዚህ ነው የሚጠሩት? ዳሪዮስ ስማቸው እኮ ነው በማለት ነው የመለሰለት። ግንቦት 94 ቁጥር ቅጽ 3 ቁጥር 36 ላይ ኢትዮጵያ መጽሔት ላይ እየወጣ አፈንዲ ሙተቂ በማስታወሻነት እንዳቀረበው ነው። እዚህ ላይ ምላክልላችሁ እችላለሁ። ዳሪዮስ ቼጎቬራ በጣም አፍቃሪ ነው። በተማሪዎች ንቅናቄ ወቅት ራሱን የሰጠ አብዮተኛ ነበረ እና በዚህ ምክንያትም የታሰረ ሰው ነው። ስለ ቼጎቬራ እኔ ኢንተርቪው ላይ ጠይቄው ነበር። ቼጎቬራን ምን ያህል እንደሚወደው፣ ቼጎቬራ ማለት ለሱ ምን ማለት እንደነበር አነጋግሬው ነበረ። እንደው ምንድን ነው ያለው? ስብሐት ገብረ እግዚአብሔር ስለ ቼጎቬራ በአንድ ወቅት ሲናገሩ ምን አሉ? ቼጎቬራ ማለት የተቆጣ ክርስቶስ ነው። ክርስቶስ እንደ ክርስቶስ ሞቶልናል። አወዳደር ብትሉኝ ግን ለእኔ ቼጎቬራ ይበልጥብኛል። ክርስቶስ እንደሚነሳ ሲያውቅ ቼጎቬራ ግን ትንሣኤ እንደሌለው እያወቀ ነው የሞተልን በማለት ነው። እንግዲህ ይሄ በኮቴሽን በስብሐት ገብረ እግዚአብሔር፣ እሳቸው ጸሐፊ ናቸው እና በጸሐፊ የህሊና ነጻነት ውስጥ ነው የምናገረው። ይሄን ማለታቸውን ለዳሪዮስ ስገልጽለት፣ ዳሪዮስ የምትለውን ነገር አላነበብኩም ወይም ደግሞ ስብሐት እንዲህ ስለማለቱ ስለአለማለቱ የማውቀው ነገር የለም። ነገር ግን እንዲህ ብሎ ከሆነ እማወጣለት ምንም ቦቃ የለውም፣ ትክክል ነው ነበር ያለው ዳሪዮስ። እና በነ ዳሪዮስ ትውልድ ውስጥ ቼጎቬራ ትልቅ ቦታ ያለው ስለ ሌሎች፣ ስለ ድሆች፣ ስለተከፉ፣ ስለተበደሉ፣ ስለተረሱ እና በሀገራቸው በምድራቸው ባይተዋር ስለሆኑ ሚሊዮኖች ቢሊዮኖች የተነሳ ራሱን ለመስዋዕትነት ያቀረበ ታጋይ አድርገው ከሚያዩ በጣም
بوقتو وطاتج مكاكل نبرا داريوس لماستواس فلكينا تلزي عند لجون تشغويرا يالبت مكنيات انغري كندي هينتو ابيتاي سميت ناو ارغطانيا ني تامرات يعني الانترفيو يا غنيلنيال ليلا داريوس لاجل يا تشاوتين لمن بمن مكنيات እንደታስረ አላቅም ግን ታስሯል ከዚህ ካቢኔቱ ጋር በተያያዘ እና የታስረው ለስድስት ወር ነበር ወንዲት እስር ቤት ውስጥ በገባ ጊዜ አቶ ዳሪዎስ ማለት እርሶ ነው ቶይ በማለት ጠይቆ እንዴት ስፖርት እንዳሰራው ከዛ በኋላ ውስጡ ሽቦ ያለው ጎማ በመጠቀም እንዴት መጀመሪያ ሩጥ እንዳለው እና በብዙ ሲሮጥ በጣም ሲጋራ የሚያጨሰው ነው ዳሪዎስ እና ያ መተንፈስ አቅቶት ለመሮጥ በተቸገረበት ጊዜ ስሙን እየጠራ ማለት የተከበረ ስሙን እየጠራ አንድ ስራዬ ነው እንጀራዬ ነው በሚል ነገ ጠያቂ የለብኝም በሚል ቢጠየቁም ትልልቆቹ ናቸው በሚል በነጻነት የሚቀጠቀጡ ሰዎች አሉ። ነገር ግን ሰዎች መጠየቅ ካለባቸው በተዋረድ ማንኛውም ሰው መጠየቅ ያለበት እና ያ ሰው ዳሪዎስን በዱላ በዛ በጎማ ይቀጠቀጠዋል ይወድቃል። ከዛ በኋላ ዳሪዎስ ከነገረኝና ከዘገነነኝ የሆነ የእስረኞች ሽንት ምናምን የሚፈስበት ቦታ አለ እዛ ቦታ ላይ ጫማውን ጭንቅላቱ ላይ ጭኖ ባፍጥሙ እዛ ላይ ረግጦ እንዲያዘው እና በእውነት በድብደባ መቆሳሰልና መሰባበር እንደደረሰበት ነው ተወስደው ወርወረው እዛ ውስጥ እንደጣሉት ከዛም በኋላ እሱ እንዳጫወተኝ ማለት ነው ከጠያቂዎች የሚመጡ ምግቦች ውስጥ ቅባት ያለው ምግብ በሚኖርበት ጊዜ መጀመሪያ ቅባቱ ከላይ ተገፎ ይወጣና እሱ እንደመታሻ ያገለግል እንደነበር ያወቀ ያኔ ነበር እሱን አምጥተው እንዴት እንዳሸውት እና ይህን ነገር እንዳሳለፈ የነገረኝ በጣም ትዝ የሚለኝ ነው። በቅርቡም እዛ ኢትዮጵያ በነበርኩበት ጊዜ ከዳሪዎስ ልጅ ቸጎቤራ ጋር ሳውራ እንግዲህ ዳሪዎስ እዚህም ላይ እዚህ ኢትዮጵያ ላይ ምን የሰጠሁት አስተያየት ተጠቅሷል እንዳላነባዋለሁ ደግሜ መናገር ሳያስፈልገኝ እውነት ነው። እና ዳሪዎስ የብቻው ሰው ነው። ዳሪዎስ ብቸኛ ነው ወይም ደግሞ በማህበራዊ ኑሮ ብዙ ተሳትፎ የሌለው ግን ደስተኛ ሰው ነው። ራሱን የሚመራ ሰው ነው። ክፍል ውስጥ ስቆ ተጫውቶ ስራ ሰርቶ እንደውም መሳቅ የሚወድ ሰው ነው። ማታም ከሚመስሉ ሰዎች ጋር ጊዜውን አሳልፎ ቤቱ የሚገባና ጠዋት ግን በምንም እና በምንም ሁኔታ ከማንም ቀድሞ የሚገኝ ስራውን የሚወድ ሰው ነው። እና ከስለ ዳሪዎስ አንዳንድ ባህሪ በተጫወትንበት ጊዜ ልጁ ትልቁ ልጁ እሱ በሚያስታውሰው መንገድ እንደነገረኝ ሁለት ነገር የእሱን ህይወት ለውጦታል ብሎኛል። አንዱ እና ትልቁ የአባቱ መሞት ነው። እኔ አንድ ሁለት ቀን ድንገት ደርሼበት የአባቱን ፎቶ ይዞ ሲያለቅስ የደረስኩበት ጊዜ አለ። በጥልቅ ተንሰቅስቆ ነው የሚያለቅሰው። ሁለተኛው ደግሞ ከእስር ቤት ከወጣ በኋላ ባህሪውና አጠቃላይ ለሁኔታዎች ያለው እይታ ተቀይሯል። ብዙ ወደ ራሱ ኩርምት ብሏል የሚል ነገር ነግሮኛልና ዞሮ ዞሮ የሆነ የህይወት ጠባሳ ያሳደረበት ነገር እንደሆነ ነው የሚሰማኝ። ሌላው ከአባቱ ጋር ያለው ግንኙነት አባቱ ያው ኢራናዊ ነበሩ። በርግጥ ኢራናዊ ረጅም ታሪክ አለው። ኢትዮጵያ ውስጥ ሞዲ ፊልም ቤት ፊልም አንሺ በሚል ፒያሳ ድልድዩም ነበር። ፒያሳ ያለው ድልድይ ያጠገብ ወደዛ
راس مكونن دلي على السبلن زاغا يفوتو بيت نبر يمجمريا فوتو بيت اندونا نو انجلي بزوتشاتشن منامنو سلازي داريوس سلونات مولكاك ويمدمو بدن بامبر دونو تاكولام تو يادجالج نو ناكبيت ندايوتا كجيب بجيبيوس تطبقو ينور ሰው ነው ራሱ እንደነገረኝ በ13 አመቱ ነው ውጭን ያየውና ከሰውት ከልጆች ከድሜ ኩዮች ጋር መገናኘት ሁሉ የተፈቀደለትና ሁሉ ነገር ባንዴ ጀመርኩ ይሄ ነው ምክንያቱ ብሎኛል ሲጋራውንም ፊልሙንም ሁሉ ነገር በ13 አመት ነው የጀመርኩት ብሎኛልና በጣም በስስት የሚይዘው ቤተሰብ ነበረው እንግዲህ ካባቱ መሞት ጋር ደግሞ ብዙ ነገሮች ተቀይረዋል በነገራችን ላይ በወቅቱ በአንድ ወቅት ለኔ አሳይቶኝ የልጅ ኢያሱ ልጅ ነኝ በማለት አዲስ አበባ ላይ በጣም የሚታወቁትና የስላሴን በር ያስከፈቱ አንድ ትልቅ ሰው ነበሩ ይሞቱ ዳማውን አላቀም አዲስ አበባ ሬስቶራንት ተቃጥረን ዳሪዮስ ያመጣውን ፎቶግራፍ እኔ ልሸጥላቸው ሞክሬ ነበር ልጅ ኢያሱ ጉድጓድ ውስጥ ታስረው እንደዚህ ጅግራቸው እንደዚህ ታስረው የሚታይበት ፎቶግራፍ ነበር ያ ፎቶግራፍ የዳሪዮስ አባት ያነሱት ፎቶግራፍ ነው ስለዚህ እንደዚህ አይነት ፎቶዎች ነበርቱና የታሪክ ማስታወሻነቱ ለኛ ሰው በጣም ትልቅ ነገር ነበር ግን ሳይሳካ ቀረ የሚያሳዝነው ከዛ በኋላ ዳሪዮስ ስለዛ ፎቶም ሆነ ስለሌሎች ጠይቄው የት እንዳሉ እንኳን በምን መንገድ እንደያዛቸው በእውነት አላቅም ነገር ግን በማንኛውም መመዘኛ በዛ ዘመን የተያዙ በጣም ታሪካዊ ቅርስ ናቸው እና እነዚህ ሁሉ ነገሮች የዳሪዮስ ባህሪ ላይ ለውጥ አምጥቷል የራሳቸው እስቲ ወደ ሌላው ማስታወሻ እዚህ ላይ እንግዲህ እኔ ያልኩት ነው ጥሩ ተጽፎ አጠር ብሎ ተጻፈ ስለሆነ እሱን ባነብላችሁ ይሻላል ዳሪዮስን ይገልጽላችሁ እኔ ዳሪዮስን እንዴት እንደምረዳው ነው ዳሪዮስ በርካታ አድናቂዎችን አፍርቷል ብዙዎች በርሱ ድምጽ ተማርከው የጋዜጠኛነቱን ዓለም ተቀላቅለዋል ከነርሱም አንዱ ዓለምነው አሴ ነው ዓለምነህ ስለ ዳሪዮስ ሞዲ አስተያየቱን ሲሰጥ እንዲህ ብሎ ነበር ይላል ኢትዮጵ ኮት ዳሪዮስ ሞዲ ድምጹ ቀጭን ነው ግን ምስጢራዊ ነው ማንኛውንም ወገድ አሳብሮ መሄድ የሚችል ነው ዳሪዮስ ልክ እንደ ድምጹ ምስጢራዊ ነው ድብቅ ነው ማህበራዊ ህይወት ውስጥ ያልክ እንደሆነ ዳሪዮስ የለበትም ሽሽግ ነው ዳሪዮስ አዋቂ ነው በጣም ብዙ ነገሮችን ያውቃል የራሱ ጨዋታና ቀልዶች አሉት በተረፈ ባለባበሱም ሆነ በማህበራዊ ህይወቱ ይህን ያህል የሚታወስ አይደለም ዳሪዮስን የምታስታውሰው ለምሳሌ ዜና ትረኛ ከሆነ ካንዲት አሮጌ ታይፕራይተር ፊት ለፊት ተቀምጦ እሳቷ ፊልተሯ ጋር የደረሰች ሲጋራ ከንፈሩ ላይ ለጉሞ የውጭ ዜናዎችን ሲተረጉምና ሲተይብ ነው ዳሪዮስ ከፍተኛ የትርጉም ችሎታ አለው ቃላትን መፈብረክም ይችልበታል ዛሬም ድረስ በሬዲዮ የምንሰማቸው ሙያዊ ቃላቶች በርካቶቹ የዳሪዮስ ፍብረካ ውጤቶች ናቸው ኢትዮጵ መጽሔት ቁጥር ቀጽ 1 ቁጥር 12 ግንቦት 1992 ላይ የወጣ ነው እና ዳሪዮስ ያው በኔ ህይወት ውስጥ ብቻ ሳይሆን በነጋሽ ህይወት ውስጥም አለ በንግስት ህይወት ውስጥ አለ በአዜብ ተፈራ ህይወት ውስጥ አለ በዋጋዬ በቀለ ህይወት ውስጥም አለ በብርቱካን አረጋዊ ብዙዎቻችን የሆና በሆነ በሙያው የተማረከን ሰዎች ናል ታዲያ እንደው ለመሆኑ የዜና ስራ ፈጠራ ይጠይቃል ወይ የሚል ጥያቄ አድማጮች ልታነሱ ትችላላችሁ ጋዜጠኛነት አርቲስቲክ ኤሌመንት አለው እና ወሬን ማስተላለፍ እንዴ ነው ወሬን ማስተላለፍ ወይም ወሬን ማስተላለፍ ትቦነት አይደለም ወይም ደግሞ ትልልቆቹ ሚዲያዎች ምንድነው እኛ ኤክስፐርትሊ ወሬ እናቀርባለን የሚሉት ኤክስፐርትሊ የማቅረብ ሳይሆን ለተደራሲው ለአዳማጭ ሰው ወሬውን እምትነግርበት መንገድ አንነጋገርህ የወሬ ብልት አወጣጥህ እነዚህ ሁሉ ነገሮች የተወሰነ አርትም ይጠይቃሉ በተለይ የፕሬዘንቴሽን ያቀራረብ ማለት ነው እንደዚህ አይነት ነገሮች ስላሉ አንድ ሰው የተሟላ ጋዜጠኛ ይሆን ዘንድ ይህም ነገር ሊኖረው ይገባል
داريوس قالاتوچን ይፈበርካል ዜናዎችን ይመርጣል አቀራረቡን ይችልበታል ንዝሉ ነገሮች አሉ ግን ዜና ላይ ነው የፈጠረው አንድ በጣም መከታተለው ነበር እና እቤቴ ወኘ ነው የሰማሁት አለም በዚህ ሳምንት የሚባል ፕሮግራም አለ እሱ ብቻ የሚሰራው አሁን ድረስ ብዙዎቹ በመጽሔት በፖስተር ላይ የእርግጠኛ ነኝ እሷን ነገር ያራባት ነኝ ይሄ ክሬዲቱ የኔ መሆን አለበት እና እኔ ምንም አልዋሻችሁ ነገር እኮርጃለሁ ማለት ነው ምንም ልቆጣጠረው የምትለው ነገር አለም ራሴን ለመከልከል አልችልም እንዲህ ያለ ነገር ሲፈጠርና አስታውሳለሁ እንዴት አድርጎ እንዳሳቀኝ እንዴት አድርጎ እንደገረመኝ አስታውሳለሁ ዜናውን በትክክል አስታውሳት ብለኝ ግን እንዲህ ነው ያለው ዳሪዎስ የሆነ የአፍሪካ ሀገር ውስጥ መፈንቅለ መንግስት ተካሂዷል እና መፈንቅለ መንግስት ተካሂዶ የተለያዩ ትርምሶች ነበሩ እነሱን ነው የሚያቀርቡና በዚህ በሚያቀርባቸው ፕሮግራሞች ላይ ብሪጅ አለ የራስ ብሪጅ ሙዚቃ አስተምተ ቀጥታ ምን ብሎ ነው የገባው ምን ብሎ ነው የሚጠይቀው መፈንቅለ መንግስት ራሱን ይመልሰው የት በየመን ማን ጀነራል ኡስማን እንደዚህ የተባለ የዚህ ክፍለ ጦር መሪ ለምን በቃኝኝ መሪ አድሃሪ እንደዚህ ናቸው ዜናውን በአምስቱ ጥያቄዎች በጥያቄ ያቀርቡ ያንን የሰማሁትን አብሬ ቢሮ ሰሰራ የነበረውን ዜና እንደ አዲስ አፊን ከብቻ አዳምጫለሁና ምን ብሎ በአምስቱ የዜና መጠይቆች ውስጥ ነው የሰራው እንደዚህ አይነት ልብ ሊባል በጣም የሚገርሙ ነገሮች ይሰራል እና አሁን ብዙ ጊዜ ማስተዋቂያ ሳይ ምን ይላሉ አሁን ከተማው ላይ እንደዚህ የሚባል ቲያትር እንደዚህ የሚባል ፊልም የት በእንደዚህ ቦታ ጥያቄ አንዱ የሰውን አቴንሽን ከሚስብ ነውና እንደዚህ አይነት ፈጠራዎች የነበሩት በጣም ክሬቲቭ እና ብሩህ ሰው ነበረ እና ይሄንን ለመጥቀስ ያህል ነው ዳሪዮስ ሞዲ በ1940 አዲስ አበባ ከተማ ራስ መኮንን ድልድይ አካባቢ ተወለደ ቅልጥ ያለ የአዲስ አበባ ልጅ ነው አባቱ የፓርሲ የጥንታዊ ኢራን ደም ያላቸው እንዳውያን ተወላጅ ሲሆኑ ለልጃቸው ዳሪዮስ የሚለውን ስም የሰጡት ዳሪዮስ የሚባለው ዝነኛ የፋርስ ንጉሠ ነገሥትን ለማስታወስ ነው በዜግነታቸው እንግሊዛዊ የነበሩት እኚህ ሰው የዳሪዮስ አባት የቤተ መንግስት ፎቶ አንሺ ነበሩ በኋላ ላይም በሀገራችን የመጀመሪያውን ፎቶ ቤት 4 ኪሎ በሚገኘው የአርመን ቤተ ክርስቲያን አካባቢ ከፍተዋል ትክክለኛውን ኢንፎርሜሽን አገኛችሁ ዳሪዮስ ለአባቱ ብቸኛ ልጅ ነው በስተርጅና የተገኘ ልጅ በመሆኑ አባቱ በጣም አቀማጥለው ነው ያሳደጉት ኢትዮጵያዊት የነበረችው እናቱ ግን ከዳሪዮስ በኋላ 3 ልጆችን ወልዳለች ዳሪዮስ ሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ አዲስ አበባ ዩኒቨርሲቲ ገባ ይሁን እንጂ ትምህርቱን ሳያጠናቀቅ ዩኒቨርሲቲውን ለመሰናበት ተገደደ ለዚህም ያበቃው የተማሪዎች ማህበር ፕሬዝደንትና የእርሱ የቅርብ ጓደኛ የነበረው የጥላሁን ግዛው መገደል ነው ዳሪዮስ በ1964 በቀድሞው በስራት ወንገር ሬዲዮ ጣቢያ ተቀጠረ አብዮቱ ሲመጣ ደግሞ ወደ ኢትዮጵያ ሬዲዮ በመዛወር እስከ 1985 ድረስ አገለገለ ከ1900 አጋማሽ በኋላ በኃላፊነት ወደ ኢትዮጵያ ዜና አገልግሎት ተወሰደ በዚያ መስሪያ ቤት እስከ 1999 ካገለገለ በኋላ በጡረታ ከስራው ተሰናብቷል። መልካም የጡረታና የረፍት ዘመን ለዳሪዮስ ሞዲ በሚል ነበረ ያጽሁፍ ትካቱ ሪሊ በቂ ኢንፎርሜሽን የሚሰጥ ነው። በእኔ ገጽም ላይ ይህንን እንድታነቡ ማንበብ ትችላላችሁ ማለት ነው። ስለዚህ ስለ ዳሪዮስ ብዙ ብያለሁኝ የተለየ ነገር ዛሬ አልልም። ነገር ግን ዳሪዮስ በመጨረሻው የህይወቱ ዘመን ህመሙን ስለ እውነት ታግሎ ሊያሸነፈው የሚችል ህመም አልነበረም እና ዳሪዮስ በጣም ብዙ ሲጋራ ያጨስ ነበር ከዛ ጋር በተያዘ ሳምባው ክፉኛ ነበር የተጎዳው ስለዚህም መጀመሪያ የገባበት ጳውሎስ ሆስፒታል ያለችው ዶክተርም አቶ ዳሪዮስ ምናልባት ቀሪ እድሜያቸውን አልጋ ላይ የአልጋ ቁራኛ ሆነው በኦክስጅን የመኖር ግዴታ ውስጥ ይኖራሉ ብለው ነበረ እንደዚህም ከዛ በኋላ በተክለ ሃይማኖት ሆስፒታል በነበረበትም ጊዜ በማንኛውም ሁኔታ በአቧራ ብናኝ በምን በየጊዜው እየታከመ የሚኖር ሰው ነው እና ቁስሉ ወደ ካንሰርነት ሊቀየርበት እንደሚችል
ይነግሩኝ ነበር። ስለዚህ እውነቱን ለመናገር የዳሪዮስ ሞዲ ማረፍ ብዙ ያልጠበቅኩት አይደለም። የተሸከመው ሳምባው ላይ ደረሰው ጉዳት በጣም በጣም ኃይለኛ ስለነበር። ይሁን እንጂ አቶ ዳሪዮስ ሞዲ በመጨረሻው የህይወት ዘመኑ ከዚህ ከህመሙ ጋር ተያይዞ በተለያዩ ጊዜ የኢትዮጵያ ህዝብ ስለ ህመሙ የሰጠው ምላሽ እጅግ አስደስቶት በዚች ሀገር ላይ በሰጠው አገልግሎት ህብረተሰቡ እንዴት እንደሚያስታውስ እንዴት ታሪኩን እንደሚያከብር በተጨባጭ እንዲያረጋግጥ ያስቻለው ስለነበረ በዚህ ውስጥ ትልቅ ሚና ያላቸውን ሰዎች ከረሳው በጣም ይቅራት በሉኝ። በተቻለኝ መጠን ስማቸውን እኔ ስም የማስታወስ ችግር አለብኝ፣ ግን አንዳንድ ሰዎችን በምልክትም ቢሆን አስታውሳለሁ። በዳሪዮስ የመጨረሻ ህይወት ላይ በብዙዎቻችን በሱ ወዳጆች ስም ትልቅ አስተዋጽኦ ያደረጉለትን ሰዎች አንድ በአንድ መናገር እፈልጋለሁ። ዋናውና የመጀመሪያው ሰው ባቡር ጣቢያ ለገሃር የዲያሊሲስ ክሊኒክ ያላቸው ስም ከከባድ ይቅርታ ጋር ስታስታውሱ ትነግሩኛላችሁ፣ ፔጅ ላይ ያወጣለሁ። የዛ ባለቤት ዶክተር ልሳኑ አላቅም፣ እሳቸው በጣም ትልቅ ኢትዮጵያዊ ናቸው። ዳሪዮስ ሞዲን በክሊኒካቸው የሚያስተኙበት ጊዜ ነበረ። ኦክስጅኑን ለዳሪዮስ ገዝተው የሰጡ ሁሉ ነገር ተገጥሞለት ቤቱ ተገጥሞ እዛ እንዲጠቀም በማድረግ የሄዱ ብሩ በዛ አነሰ፣ ወሳኝነት የለውም። ከእጃቸውም ብር የብር አስተዋጽኦ ያደረጉለት በጣም ሞራል ያላቸው ትልቅ ዶክተር ናቸው። እንደገና ዶክተር ልሳኑ ይምታታብኛል፣ የስኳር የአይን ሐኪም ይመስሉኛል። በተለይ ለደምሴ ዳምጤ ውጭ ሀገር ሄዶ እንዲታከም የጻፉ ናቸው። በጣም ይቅርታ አድማጮች፣ እኚህ ዶክተር ስማቸውን እንግዲህ ባካችሁ ላኩልኝ። እሳቸው ደግሞ ከሀገር በፊት መጀመሪያ ላይ የሚደርስ ሰው ትልቅ ሰው ነው። እሳቸውም ገንዘብ አግዘውን ያንን ገንዘብ ለአቶ ዳሪዮስ በልጃቸው በኩል አድርሰናል። እነዚህ በጣም ቁልፍ እርዳታዎች ናቸው። ነገር ግን እነዚህን ሁሉ በማዕከልነት በማስተባበር እንደ ልጁ እንደ ራሱ እንደወለደው ልጅ በመሆን ትልቅ ትልቅ አስተዋጽኦ ያበረከተ ጋዜጠኛ ማህደር በቀለ ነው። ስለ እውነት ማህደር በቀለ ዳሪዮስ ሞዲ ላይ ልጅ ነው፣ ቢያንስ ከኔ ጋር እንኳ የአስር ዓመት ልዩነት ሊኖረው የሚችል ልጅ ነው። ማህደር ከኔ ጋር ሁለት ሶስት ጊዜ እዛ ጋር በመሄድ በሬዲዮ በመስራት በሬዲዮ በማቅረብ ባለው የግል ግንኙነት ላይ ታች ብሎ ስለ እውነት ዳሪዮስ ሞዲም በብቃት የረዳ ያስታመመ ድንቅ ኢትዮጵያዊ ነው ማህደር በቀለ። ሸጋ ወጣት እና ለዚህ ምስጋና አይድረስም። ካፒቴን ተስፉ እኔ በመልክ አላቃቸውም፣ በስልክ ነው የማውቃቸው። ደግ ሰው ናቸው። ከአንዴም ሁለት ጊዜ ነው ለዳሪዮስ ከኪሳቸው አውጥተው ጠቀም ጠቀም ያሉ ብሮች ሁለት ጊዜ 10-10 ሺህ ብር ለዳሪዮስ ልከውለታል። ይህም ትልቅ ነገር ነው፣ ምክንያቱም ከቁጥሩ ይልቅ ያ ብር ሄዶ ዳሪዮስ ጋር በወቅቱ የሰራለትን ነገር ግምት ስናስገባ በጣም ትልቅ ነገር ነበረ። እና ሌላው ዶክተር አሸብር ትዝ ይለኛል። ዳሪዮስ መጀመሪያ እኔ ቤት ይመጣል። ሲመጣ ባለቤቴ ከዚህ ቀደም አይተው አታውቅም እና አቶ ዳሪዮስ መሆኑን ነግራታለሁ። ነጭ የጨርቅ ቆብ አድርጓል እና ጥርሱ በሙሉ ስላልነበረ ከናፍር ወደ ውስጥ ስለገባ እና ከሰውነቱ መገርጣት ጋር ያማቀውን ሳቂተኛው ዳሪዮስ የሰማንያ ዓመት ሽማግሌ ይመስል ነበር። እኔ በሕይወቴ እንደዛን ቀን ደንግጬ አላቅም። እና ብዙ ጥረት አድርገናል ለጋራ እኔና ዳሪዮስ በእውነት ብዙ ነገር አድርገናል። እና አንዱ ደስ የሚለኝ ነገር በዶክተር አሸብር መልካም ቸርነት አሁን ድረስ የድሮ ጥርሱን የመሰለ ሙሉ ጥርስ ተክቶለት ገጹ ተመልሶ ዳሪዮስን አይቼዋለሁ። እና በእውነት የዳሪዮስን ፈገግታ የመለሱ ሰው ናቸው። 5 ሳንቲም የከፈልነው ነገር የለም። እዛ ዋናውን ሰው አዘውልን እዛ እየተመላለስን ያ ነገር ተፈጽሟል። ያ ገጹን እንዴት እንደለወጠው ስለማቅ ነው። ዶክተር አሸብር
ስለውነት ምስጋና ይድረስህ እና አቶ ዳሪዮስ ደስ ብሎታል ሪሊ ደስ ብሎታል ብዙ የሚያወራ ሰው አይደለም ደስ ብሎት ነበር ከሁሉም በላይ እንግዲህ የረሳውታል እንዲሁም አንድ ጋዜጠኛ አለ ቻይና ሲሲቲቪ እንደዚህ የሚሰራ ፕሊስ በቃ እኔ የሚሰራ ጋዜጠኛ ብዙ ጊዜ ዘገባዎቹን ያለው በጣም ዋንደርፉል ጋዜጠኛ ነው ከኪሱ 5000 ብር ልኮለታል ይሄን ያደረገ ጋዜጠኛ ግን የለም ስለውነት ለመወቃቀስ አይደለም ይሄን ለማድረግ የምንችል ብዙ ሰዎች ነበር ብዙ የሚዲያ ተቋም ያለን ሰዎች ነበርና አልተጠራራ ነጋሽ መሐመድ ለራሰው ነበር ባልደረቦቹን አስባስቦ 13000 ብር ከጀርመን ልኮለታል ነጋሽ መሐመድ ከጀርመን ልኮለታል 13000 ብርና ዳሪዮስ እንዴት እንደተደሰተ በጣም ነው የማስታውሰው እና ይሄን አድርገናል ከሁሉም በላይ ግን በቁጥር አንድነት ሊገልጸው የሚፈልገው የኢትዮጵያ መድን ድርጅት ለዳሪዮስ ሙዲ ያደረገው ነው አንደኛ ግለሰቦች አሉ ስም ስለማላስታውስ አም ሶሪ በቃ ለመጥቀስ የሚያስቸግራል ግን ክሩን ያገናኙ ሰዎች አሉና የኢትዮጵያ መድን ድርጅት በመጀመሪያ ደረጃ የጻፈው ደብዳቤ ነው ለዳሪዮስ ለማድረግ የተነሳበትን ምክንያት የጻፈው ለዳሪዮስ እንደ ምስክር ወረቀት የሚቆጠር ነው እና በህይወታችን ውስጥ ያለ ሰው እንደሆነ በጣም ቆንጆ ደብዳቤን የጻፉትና እንደዚህ በሚማቅቅበት ጊዜ ሁላችንም የመልካም ስራው ተጠቃሚ ነበር በሚል ድፍን 100000 ብር በራሱ ዳሪዮስ ሙዲ ስም የተዘጋጀ ራሱ አቶ ዳሪዮስ ሙዲ ታክሲ ይዞ ሄዶ የወሰደው ብር ነው። ብሩ ብዙ ላይ ሊያደርግለት እንደማችል አውቃለሁኝ እኔ አውቀዋለሁ በሽታ ዳሪዮስ ምን ተሰማ? ሺ ዋስ ፕራውድ በጣም ነው የኮራው በጣም ነው የኮራው በጣም ነው የማመሰግነው የኢትዮጵያ መድን ድርጅት በርግጥም የኢትዮጵያ መድን ድርጅት ነው ይመኩበታል ያስተማምናል እግዚአብሔር ይስጣችሁ ዳሪዮስ አፈሩን ያቅልል ነፍሰን እግዚአብሔር ይቀበላት ልጆቹ አይዟችሁ በወገን ላይ እምነት መጣል ትችላላችሁ ነገ ደግሞ እናንተ እምነት የሚጣልባችሁ ትሆኑ ዘንድ እርስ በእርስ ተከባብራችሁ ተፋቅራችሁ አንተ ትብሽ አንቺ ትብሽ ተባብላችሁ አባ ያባታችሁና እናታችሁ ላይ ሳይወጣበትን ቤት ነገ ሁላችንም መተን የምንመገብበት የምንጫወትበት የምንሳሳቅበት ስለ አባታችሁ ስለ እናታችሁ ቤተሰቦች የምንነጋገርበት የደስታ ቤት እንድታደርጉት በዚህ አጋጣሚ ያሳስባችኋለሁ የኢትዮጵያ ህዝብ ከጎናችሁ ነው በበኩል የሚደረገው ነገር ካለ በቀጥታ ባድራሻችሁ ወገን በቀጥታ እንዲያደርግ ማንኛውንም ጥረት አድርጋለሁ ይህ አዋዜ ነው